ዛሬ ላይ አንዱ የሚገርመው ድንገት እንደ ተከሰተ ክስተት ሲሚንቶ ጠፋ እንደ ይባባሉ ነው። ስፔር ፓርት ይፈልጋሉ እና ይፈልጋሉ። ይሄ ደግሞ አሁን ባለው ሁኔታ እንደ ልብ ለማግኘት አይቻልም። ያጣነው የኮንስትራክሽን ግብአት ብቻ ሳይሆን የኮንስትራክሽኑን መሰረታዊ ፍላጎት ነው ያጣነው። ማብራት ከየቦታው ወደ ቦታ ሲዘዋወሩ ይዞ መንቀሳቀስ ያለበት መረጃዎችም ሁሉ መረጃ ለመስጠት አለ። ከማን? ከፋብሪካ። በእይታ ደረጃ በአመለካከት ደረጃ የልማት አጋር ነው ብሎ ማየት ላይ ይቀረናል። በተለይ ሬጉላቶሪ ቦዲው ሮ ማቴሪያል አስፈልገናል። ለዛ የማብራት አቅማችን ተዳክሟል። አንዳንዶቹ ደስ ላላቸው አካል የመስጠት እና የገበያ ውስጥ ካሉ ደላሎች ጋራ የመመሳጠር አሰራር አላቸው የሚል ሐሳብ ይነሳል። ይሄ በጣም ቤዚክ የሆነ ጥያቄ ነው። ሰንሰለቱ ይረዝማል፣ ለገበያ ሻጥር ይጋለጣል፣ ጥቂቶች ይከብሩበታል። ይሄንን ለመቆጣጠር የሚያስችል አቅም አለው የኦሮሚያ ንግድ ቢሮ? እንግዲህ ወደ ስራው ዝገብቷል። ይሄ አቅም አለው። የምርቱን ሰርፕለስ ወይም ተጨማሪ ግብአት ማግኘት ችግሮቹን በአንድ ጊዜ ሊፈታ የሚችል ቀላልና በግልጽ የሚታይ የመፍትሄ አቅጣጫ ነው። በነገራችን ላይ በዚህ ውይይት ላይ ኢንዱስትሪ ሚኒስቴር፣ ንግድና ቀጠናዊ ትስስር ሚኒስቴር፣ ገንዘብና ኢኮኖሚ እንዲሁም ደግሞ የብሔራዊ ባንክንም የጠራንበት ከዚህ ጋር የሚገናኙ የሚያያዙ ጉዳዮችም ስለነበሩ ነው። እንደምትመለከቷቸው እንግዲህ የተጠሩ እንግዶች ባለመምጣታቸው ወንበሮቹ ባዶ ናቸው።